السلام عليكم ورحمة الله وبركاته. عندهم مسلمين يعني رونات شو وجنوتشي سلام سلام بيالهم. زارين قدي جلاتشي متاوت شاورمانو خبز نبيتاتشن سرتن من أمي ميت أمن دم التودوت بالمنو تسفاني عبرنا النسرة تكتلو سنجمر لب على وتتنا درجالن بسم الله እዚው ላይ ደግሞ ለብ ያለ ውሃ እናደርጋለን በወተቱ ቃስ ላደረኩት ነው ውሃው ከለሩ ይቀየረው ሁለት ማንኪያ የሚሆን ስኳር ካሜራ እናደርጋለን እርሾ ዘይት ሁለት ማንኪያ የሚሆን እናደርጋለን ከዚያም ዱቄታችንን እናደርጋለን በቂያችንን ያህል እንደምትፈልጉት መጠን ያህል ትንሽዬ ዘይት እናደርጋለን ከታች ማለት ነው አሁን እንግዲህ እስከሚነፋልን ድረስ እንጠብቀዋለን አንድ 30 ደቂቃ ይበቃዋል ከ30 ደቂቃ በኋላ ተመልሰን እንገናኝ እሳቱን ለኩሽዋለሁኝ ዘይት አደርጋለሁ የምግብ ዘይት ከዚያም ሽንኩርቴን አደርጋለሁኝ ሽንኩርቴን አቁላልቻለሁኝ እንደምታዩት ትንሽ ከዛ አሁን የዶሮውን የከተፍነውን ዶሮ እናደርጋለን ያው እንደተለመደው እስከሚ ነጭ እስከሚሆንልን ድረስ ከለሩ እስከሚቀይር እናማስለዋለን እንዳያያዝብን ማለት ነው ላይ ነጭ ሽንኩርት እናደርጋለን ከሙን እናደርጋለን ክዝበራ እናደርጋለን ድንብላል ማለቴ ነው ፓብሪካ እናደርጋለን ካለን ትንሽዬ የተፈጨ ዝንጅብል እናደርግበታለን ካለን ነው ከሌለን ችግር የለው እርድ እናደርጋለን ጨው እናደርጋለን አሁን እናቀላቀለዋለን በደንብ አድርገን እናዋህደዋለን ሁሉንም ከላይ ሶስ እናደርግበታለን ሶያ ሶስ አሁን በዚህ መልኩ ሰርተን ጨርሰናል ማለት ነው በጣም ቆንጆ ነው ጫውም ሁሉም ነገር ተስተካክሏል አሁን እንዘጋዋለን ጋዙን እንዘጋለን ወደ ቀጣዩ እንሄዳለን እንደዚህ አድርጌ እንትን ብየዋለሁኝ እንደምታዩት ነፍቶልኛል አሁን እንዳምጣለን በክብ በክቡ እንዳምጣዋለን በጣም ቀላል ነው እንደምታዩት ደግሞ በጣም ጣፋጭ ነው ይሄው ክብ አድርጌዋለሁኝ አሁን እዚህ ጋር ማዮናይዝ እናደርጋለን መጠኑን እናንተ በምትፈልጉት መጠን ማድረግ ትችላላችሁ ከዚያም በመቀጠል የተፈቀፈቀ ቺዝ እናደርጋለን ከዚያም እንዘጋዋለን ማለት ነው አሁን ይሄንን በዚህ መልኩ እንዘጋዋለን
እንደዚህ አርገን ካስተካከለን በኋላ በዚህ መልኩ አዘጋጅተናል። አሁን ከላይ ጁብናና ሽንኩርት እናደርግበታለን። ከላይ እንደምታዩት እንደዚህ ያደረግን ሽንኩርት ጣል ጣል እናደርግበታለን። ቀይ ሆኖ የቀይ ነጭ ሽንኩርት ካገኛችሁ እሱ በጣም ቆንጆ ነው። እሱን ብታረጉት ይመረጣል። እኔ እሱ ስለሌለኝ ነው። ለመልክም ቢሆን እሱ ያምራል። እንደዚህ ያደረግን ሁሉም ላይ ቀይ ሽንኩርት ጣል ጣል እናደርግበታለን ማለት ነው። ከላይ በጣም ነው የሚጣፍጠው። በጣም ነው የምትወዱት። አሰራሩ በጣም ቀላል ነው። የተፈቀፈቀ ቺዝ እናፈስበታለን ማለት ነው። በዚህ መልኩ ዝርክርክ እንዳይልብን መሀል ላይ ብቻ ብናደርገው የተመረጠ ነው። በኋላ እንትን ሲል ሰዓት ውስጥ ሲገባ ወደ ዳር እንዳይፈስብን በዚህ መልኩ በዚህ መልኩ እናረጋለን። እዚህ ጋር ኬቻፕ አደርጋለሁኝ። በመቀጠል ኸርድል ወይም ደግሞ የሎ ማስተርድ እናደርጋለን። ከዛም ሰላድ ድሬስ እናደርጋለን። አሁን ይህንም በደንብ አድርገን እናቀላቅለዋለን። ውድ ተመልካቾቼ ማዮናይዝ ረስቼ ነበር። ማዮናይዝ አድርጌ ያለሁኝ። አሁንም በደንብ አድርገን እናቀላቅለዋለን። በዚህ መልኩ አዘጋጅቼዋለሁኝ። አሁን እስኪ ኹብዛችን ወይም ደግሞ ቂጣችንን እናያለን። ይህ እንግዲህ ይህን በሚመስል መልኩ አብስየዋለሁኝ ማለት ነው። አሁን ወደ ቀጣዩ እንሄዳለን። አሁን ይህንን መሀሉን እንከፍተዋለን በእንደዚህ አድርገን። ብስምላ በጣም ትኩስ ነው። ይሄው እንደምታዩት ውስጡ አሁን ውስጡን ክፍት እናደርግና ሶስ እናደርግበታለን። በዛ ሲል እኔ ሶስ ስለምወድ ነው። እናንተ በፈለጋችሁት መጠን ማድረግ ትችላላችሁ። ከዚያም የተከተፈ ሰላጣ እናደርጋለን ወይንም ኸስ። ከዚያም በመቀጠል ዶሯችንን እናደርጋለን። እንግዲህ በዚህ መልኩ ሰርቼ ጨርሻለሁ ማለት ነው። እንደምታዩት በጣም ነው የሚያምረው። ማሻላ ተባረከላ፣ በጣም ነው የሚያምረው። ይሄ ደግሞ በጣም ሲጥም እንዴት እንደሚጥም ልነግራችሁ አልችልም። በዚህ መልኩ ሰርቼ ጨርሻለሁኝ። ቪዲዮን ከወደዳችሁት ሸር፣ ላይክ፣ ሰብስክራይብ በማድረግ የቻናል ቤተሰብ ይሆኑ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ።